ምንም አትሆንም ትተሻት እጂ ምናምን ሲሉ እሷም ታለቅሳለች፣ እኔም ውጭ ሆኜ ያለቅሳለሁ። በር ይዘጉብኛል። በቀዳዳ ሁላ ጮልቄ አይ ነበረ። እንደውም የመጀመሪያ ልጄ ባህሪዋ በጣም ቆንጆ ነው፣ ከሁሉም ጋር ተግባቢ ምናምናት፣ ግን መቋቋም አልቻለችም። ቢያንስ አስታውሳለሁ 15 ቀናት በጣም ተቸግሬ ነበር። እኔም ስራም አልሄድም ቆሜ ነው በቃ ሙሉ ግማሹን ቀን እዛ ነው የማሳልፈው። ዝም መሆን ማለቷን ካላረጋገጥኩ ወደ ቤት አልመጣም። እየተላመደች ስትመጣ ከእኔ ይልቅ ከቤቷ ይልቅ ጓደኞቿን ማሰብ፣ ከሌ የምትባል ጓደኛለችን ከከሊት ጋር እንደዚህ አድርጌ ምናምን ማለት ኤክሳይትድ ስትሆን እዛ ያለው ነው እዛ ያለው ኢንቫይሮንመንት ተመቻት። ስለዚህ እየተወች እየተወች መጣች። በራሷ ጊዜ ተለማመደች፣ እንዳሉትም ተለማመደች። አላመንኩ። ደስታም ሁለት አይነት ስሜት ነው የተሰማኝ። ያው ደስታው ያው በጣም ልጄ ያው ደርሶ ለትምህርት መብቃቱ በጣም ደስ የሚል ስሜት ነው የሰጠኝ። እንደገና ደግሞ ብቻውን ያው ተለይቶኝ ብቻውን ያለ እናት ያለ ሞግዚት እዛ ስለሚሆን ትንሽ እሱ ላይ ችሎ ይቆይልኛሉ ገና መጀመሩ ነው ምናምን ያ ስሜት አለ። በዛን ሰዓት የነበረው ነገርና ተላምዳ እሷ ትምህርት ቤት ልሂድ ብላ ትላይ ጥላኝ ባይ ባይ ቻው ብላኝ ስትገባ አላምንም የኔ ልጅ አትመስለኝም ነው እና ያ ስሜት ስላለ ኦኬ የመላመድ እድሉ አለ ማለት ነው። እችኛዋም ራሱ ብታለቅስም እቋቋሟለሁ። አሁን ይበልጥ ከበፊቱ የተሻለ ስብና አለኝ፣ የተሻለ ስሜት ላይ ነኝ። ቢሺ አፍጂ ኤቻልጂ ኤልኤልኦፒ ኪአርኤስ ቲዩቢ ደብሊው ኤክስ ዋይኤንጂ ቀኑን ሙሉ መጫወት አይነት ስሜት ተሰምቶት ከሄደ እዛ ትንሽ ከዛ የወጣ ነገር ሲመጣ እንደገና መልሱኝ እንዳይል መንፈሱን በማስረዳት ጠዋት እንዲህ ነው የምታደርገው፣ ከዛ ምግብ ትበላለህ፣ ምግብ የምትበላው ራስህ ነህ፣ ከዛ በኋላ ደግሞ እረፍት ይኖራል፣ መተኛት ይኖራል፣ እንደገና ተነስተህ ትምህርት ይኖራል የሚለውን ነገር በደንብ ጭንቅላት ውስጥ ለመቅረጽ ብዙ ጥረቶች አድርገናል። 1 2 3 4 5 6 7 9 10 ስለሚበሉት የምግብ አይነት ኒውትሪሽናል ቫልዩ ሁላ ነው ማስተምራቸው። አንዳንዴ እንደውም ከእድሜዋ በላይ ነው። አሁን ታላቅ ልጅ ከእድሜዋ በላይ ሁላ ማስተምርባት ጊዜ ያለና ምን ሆኛለሁ ብዬ ከመጓጓቴ ይሁን እውቀት በጣም እንዲኖራት ከመፈለግም በጣም ጎበዝ ተሸላሚ ናት። ተሸልማ ነው ሜዳ ላይ ሁለተኛ ክፍልን ያጠናቀቀችው እና በጣም ነው በእንደዚህ ነገርና በትምህርት ነው የኔ ሁኔታ ሁሉ። ስሰራም እቃም ልጠብ ምንም ልበል ከመንገድም ልምጣ ስለገዛሁት ነገርም ይሁን ኢቭን እቃው ላይ ስለተጻፈው ነገር ስለ ማንኛውም ነገር እወያያለሁ፣ ከነሱ ጋር አስነብባቸዋለሁ። እና ትልቋ ልጄ እንደውም የተማረችው ማንበብን ይሁን የሆነ ነገር ላይ የተጻፈ ነገር በማንበብ ነው። እንግሊዘኛ በጣም ጎበዝ አንባቢ የሆነችው። እኔ የምወጣው እስከ ሁለተኛ ክፍል አንደኛ ነው የወጣሁት፣ ግን ሶስተኛ ክፍል አካባቢ ትምህርቱ እየከበደኝ ሲመጣ ቋንቋው እየከበደኝ ሲመጣ ወደ 4 ወደ 3 እኛ እየወጣው ነው የመጣሁት። እናቴ ናት በጣም የምታስጠናኝና አንደኛ መውጣት የቻልኩት በሱ። ልጅ ያው ትምህርት በልጅነታቸው ሲሆን የተሻለ ነው የሚሆነው። በሰልባሉ ቁጥር ቤት መዋሉን በጣም ይለምዱትና ተላቆ ወደ ትምህርት መንፈስ መግባቱ ነገር ላይኖር ይችላል እና በልጅነታቸው መማራቸው ምንም ጥያቄ የሌለው ነው። ስም ቦርሴ አፌ ታጥቤ ስም በልቼ ወደ ትምህርት ቤት ሄዳለ። አስቸጋሪ ነው ለማንኛውም እናት፣ ግን ድሮና አሁኑ ይለያያል ብዬ የማስበው አሁን ቀጥታ ወደ ትምህርት ቤት ነው የሚገቡት እየተላመዱ እና ሰፊ ሰዓቱን የሚያሳልፉት ትምህርት ቤት ነው። ኦልሞስት ሙሉ ቀን ማለት ነው። ጠዋት 1 ሰዓት ተለይተሻቸው ሰርቪስ ወስዷቸው 9 ሰዓት ነው የሚለያዩት። ያ ሙሉ ቀን አለቀ ማለት ነው። ሳታገኛቸው ሰፊውን ሰዓት የሚያሳልፉ ትምህርት ቤት ነው። ድሮ ግን ይመስለኛል ቄስ ትምህርት ቤት ራሱ የአንድ ሰዓት በዛ ቢባል 1 ሰዓት ተኩል ነው። ተማር ልጄ ተማር ልጄ ወገን